በትዊተር የማህበራዊ ትስስር ገጽ ላይ በተከፈተ ዘመቻ በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች አማጺው የህዋት ቡድን ህፃናትን ለጦርነት እየተጠቀመ መሆኑን ተቃውመዋል። በየሰዓቱም ከ1000 በላይ የህፃናትን ለውትድርና መመልመል የሚቃወሙ ትዊቶች ወይም መልእክቶች በማህበራዊ ገጹ ላይ በስፋት ተሰራጭተዋል። ቻይልድ ኖ ሶልጀር የሚለው ሀረግም በአንድ ቀን ውስጥ ብቻ ከ30000 ጊዜ በላይ ትዊት ተደርጓል። ይህንን የተቃውሞ ዘመቻ የተቀላቀሉ በርካቶችም አማጺው ቡድን ለጦርነት የተጠቀማቸው ህፃናት ምስልና ቪዲዮ ጭምር በትዊተር ማህበራዊ ትስስር ገጻቸው ላይ በማስፈር ይህንን ባለም አቀፍ ህግ ወንጀል የሆነውን ተግባር በስፋት ኮንነዋል። ጋዜጠኛ አራያ ተስፋ ማርያም ህወሓት ህጻናትን ለጦርነት ማሰለፉን በመቃወም በትዊተር ገጹ ላይ ሁላችንንም የሚያስማማን ነገር ቢኖር ህጻናት ለጦርነት መሰለፋቸው ትክክል አለመሆኑ ነው ብሏል። ይህንን ተግባር የሚኮንን የምዕራባውያን መንግስታት መግለጫ ግን እስካሁን አልሰማንም፣ አላየንም፣ አላነበብንም ሲል አስፍሯል። አትላንቲክ የተሰኘው ዓለም አቀፍ የምርምር ተቋም የአፍሪካ ዳይሬክተር ብሮን ዋይን ብሩተን ምንም አይነት ተጨባጭ ማስረጃ ሳይኖራቸው የኤርትራ ወታደሮችና የአማራ ልዩ ኃይል ከትግራይ ክልል ይውጣ ሲሉ የነበሩ ምዕራባውያን መንግስታት ህወሓት ህጻናትን ለውትድርና መመልመሉን የሚያሳይ ማረጋገጫ መፈለጋቸው ግን የሚያስገርም ነው ብለዋል። የኢትዮ ቲዩብ ተባባሪ መስራችና ከ30000 በላይ የትዊተር ተከታዮች ያሉት አቶ አለማየሁ ገመዳ በተለያዩ አጋጣሚዎች የትግራይ ህጻናት የጦር መሳሪያ አንግበው ተመልክቻለሁ፣ በዓለም አቀፍ የጦር ወንጀል ፍርድ ቤት መተዳደሪያ ህግ መሰረት ደግሞ ይህ ተግባር የጦር ወንጀል ነው ሲል ተቃውሞውን ገልጿል። ህጻናት ወታደራዊ ስልጠና ሲወስዱ የሚያሳይ ምስል ስለም በገጹ ላይ ለጥፏል። ህጻናትን ለጦርነት መጠቀም ይቁም በሚለው የትዊተር ዘመቻ ላይ ከተሳተፉ ግለሰቦች መካከል በካናዳ ዊልፍሬድ ሎሪር ዩኒቨርሲቲ የዓለም አቀፍ ጉዳዮች ፕሮፌሰሯ አን ፊትስ ጄራልድ በትግራይ ክልል ያለውን የህፃናት ውትድርና ዓለም አጥብቆ ሊያወግዘው ይገባል ስትል አስፍራለች። ይህ የጦር ወንጀል ነው የምትለው አን ፊትስ ጄራልድ መረጃዎች እንደሚያሳዩት ህወሓት ህጻናት ወታደሮችን እየተጠቀመ ያለበት ደረጃ ከፍ ያለና ከኡጋንዳው አማጺ ቡድን ኤልአርኤ ጋር የሚወዳደር ነው ብላለች። በዚህ አስከፊ አደጋ የዓለም ዝምታ ምናልባትም የክፍለ ዘመኑ ሀፍረት ሊሆን ይችላል ስትልም ሀሳቧን አስፍራለች።